ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ እነሆ የሰዓቱ ዜናዎች ተጀምሯል። ከዜናዎቹ ጋር ይድነቃቸው ተሾመና እኔ መልእክታ ዮሐንስ እንዲሁም በመልእክት ቋንቋው ዳዊት ጎሳዬ አብረን ቆይታ ያደርጋል። ወደ መጀመሪያው ዜና ተሻግረናል። በሰሜን ጎንደር ዞን ዳባት ወረዳ በጭና ቀበሌ ባሸባሪውና ጨፍጫፊው ህዋት የተገደሉ ንጹሃን ቁጥር 200 መድረሱንና ከ100 በላይ የሚሆኑት ደግሞ ደብዛቸው መጥፋቱን የአይን እማኞች ተናገሩ። ጭና ቀበሌ ዳግማይ ማይካድራ ሆናለች። በጭና ሚካኤል አቅራቢያ 59 በላይ የሚሆኑ ሰዎች በጅምላ ተቀብረዋል ሲሉ የአይን እማኞቹ ተናግረዋል። በዚሁ ጭፍጨፋ ከአንድ ቤተሰብ እስከ 6 የሚሆኑ የቤተሰብ አባላት መሞታቸውንም እማኞች ጨምረው ተናግረዋል። አሁን ላይ የሟቾች ቁጥር ከመብዛቱ የተነሳ ቀብር ለማከናወን መቸገራቸውን ለኢቲቪ የተናገሩት የአይን እማኞቹ ናቸው። አክለውም ያሸባሪው ቡድኑ ታጣቂዎች የካህናት ሚስቶችና ልጃ ገረዶችን ደፍሯል፣ እንስሳትን ሳይቀር በጭካኔ ገድለዋል፣ ንጹሃንን አሰልፈው በጥይት ፈጅተዋል፣ በየቤቱ እየዞሩ ሀብትና ንብረትም ዘርፈዋልም ብለዋል። ለኢትዮጵያውያን ጠላት የሆነውን አሸባሪውን ቡድን የገባበት ገብቶ ለመደምሰስ አሁንም ዝግጁ መሆናቸውን ወሎ ግንባር ተሰማርተው የሚገኙ የመከላከያ ሰራዊት አባላት ገለጹ። 4 ቀን በከፍተኛ ውጥረት ውስጥ የነበረው ወጫሌና አካባቢው በአገር መከላከያ ሰራዊት በአማራ ልዩ ኃይልና በፋኖ ከተደመሰሰ በኋላ ወደ ሰላማዊ እንቅስቃሴው ገብቷል። ዘገባውን በወሎ ግንባር የሚገኘው ባልደረባችን ኢዮብ ደመቀ አድርሶናል። ተከታትለን እንመለስ። ይህ ያለሁበት ቦታ ውጫሌ ይባላል። ሰላማዊ እንቅስቃሴዋን ተቀላቅላለች። እንደምትመለከቱት በርከት ያሉ ሰዎች አሉ። ደጀን የሆነው ህዝብ የውጫሌ አካባቢ ጋር የሚገኘውን የአገር መከላከያ ሰራዊት ለመደገፍ እህል ውሃ ይዞ የወዳጅነቱን የወንድምነቱን ፍቅሩን ሊያሳይ እዚህ ውጫሌ ላይ ተገኝቷል። ዛሬ እንደምትመለከቱት እዚህ አጠገቤ አርሶ አደር ስራውን ጀምሯል። ቀደም ሲል ደግሞ በየተለያዩ መንገዶች ላይ ግመሎች እቃጭነው ሲመለሱ አይተናል። ስለዚህ የወጣው የሻሻው የነበረው ሰው በሙሉ ወደ የቀየው ወደ የቤቱ እየተመለሰ ነው ማለት ነው። አካባቢያቸውን ጥለው መኖሪያ ቤታቸውን ተተው ቤተሰቦቻቸውን ይዘው ተሰደው የነበሩ ሰዎች እየተመለሱ እንደሆነ የሚያሳዩ ምልክቶች አሉ። ውጫሌ ዛሬ ወደ ሰላማዊ እንቅስቃሴዋ ተመልሳለች። ክብር ለአገር መከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ለፋኖ እንዲሁም ለሚኒሻ የሚሉ አስተያየት ሰጪዎችም አጋጥመውኛል። ዛሬ የጤፍ አረም ላይ ነው ያሉት? አዎ አረም ላይ ነው ያለነው። ሰሞኑንስ እንዴት ነበር መሰንበቻው? ያው እንደዚህ በውጫሌ አካባቢ ነበሩ። ያው ያለው ሰራዊት እየመለሳቸው 5 ሰዓት ድረስ ደርሷል። ሰላማዊ ሲሆን ዛሬ ወደ አረሙ መጡ። ዛሬ አልነበረ መታረሚያው አልቆታል። ለዛ ነው አሁን ሰራዊት ሲመጣልኝ ነው ዛሬ ዝመጥ ይችላል የሚቻልኩት። ሰላሙ እንዴት ነው ዛሬ? በጣም ሰላም ነው ዛሬ። ዛሬ ሰላም ነው። ሰራዊት ባላ እስከ ዛሬ ጥይት ስንሰማ ነው። ግን የለም ዛሬ ከውጫሌ ጭሳ ሰሞኑን ስራ አልነበረ ማለት አይተወሰነ እንደዚህ ተዘጋ በግጭቱ ምክንያት ዛሬ በደንብ ሞቅ ያለ ብዙ ደመቅ ያለ ነገር ታየ። አሁን አሪፍ እንቅስቃሴውም ጥሩ ነው። ሰላሙም እንደምታዩ ቆንጆ ነው። አሸባሪው ተናገ ሬሳውን እንኳን ማንሳትና መሰብሰብ በቀጡ ሳይሆንለት ቀርቷል። ይህ ውጫሌ ከተማ ነው። ውጫሌ ሰሞኑን እንደነበረችበት ድባብ አይደለችም። ዛሬ በጀግናው መከላከያ ሰራዊት፣ በአማራ ልዩ ኃይልና በፋኖ እንዲሁም በወጣቶቹ የተባበረ ክንድ አሸባሪው የተነግ ቡድን ከውጫሌ ከተማ እንዲወጣ በገባበትም እንዲቀበር ሆኗል። የአሸባሪው ተነግ ቡድን ውጫሌ ላይ የቀብር ስነ ስርዓቱ ተፈጽሟል። ጁንታ በደም እየተደመሰሰ ነው የሚገኘው። አሁንም ለወደፊትም እንደመሰሳለን። እኔ በመጀመሪያ ያው እንግዲህ ሙላው ኢትዮጵያ ህዝብ ና ኢትዮጵያን ሰላም ያርግልን ይላሉ። ከጥቅምት 24 ጀምሮ እስካሁን ያው ህዋት ጁንታው እንግዲህ ካዲው በፈጸመው መከላከያ ሰሜን ሰራዊት ያው በጣም ስሜታዊ አርጎኝ እንግዲህ ያው ተመልሼ የገባሁት ለሁለተኛ ጊዜ ነው እና ያንን ጁንታን እስካሁንም ድረስ ባሉት ወራቶች ያው እኛ የተዋጋን በገባበት የገባን ያው አንገት ያስደፋን የመታን ነው እስካሁን ያለ ነው። አሁንም ቀጣይም ያለው ነገር ያው እኛ የትም ቢገባ የትም ገደልም ቢገባ እናወጣለን። ከመቀሌ ባለበት በትግራይ ክልል ውስጥ እንኳን በአማራ በትግራይ ክልል ውስጥ ገብተን እንኳን ያለበትን ገብተን አንገት እናስጠፋለን፣ እንቀብረዋለን። ያው ጁንታ አሁን ያለንበት ጫካ ውስጥ ነው ያለነው፣ ግዳጅ ላይ ነው። እሱ ደግሞ ጁንታ ነው። ጁንታ የማጥፋት ግዴታ አለብን። አሁን ጁንታ ለማጥፋት ያለነው አቅም ያለነው ሞራል በጣም ሞራል አለን። ይሄ ትሬ ያለው أشي يزاريو كان بدأ من دستنيا كان. سلازي بزي مسمار بزي جنبار ميسا كلا النجار سلال هنا. أهونم يتشكو بكوبا كهبر السبي يتكلك يتفر. مرتنا كسمون مثلا يأجر نوزاري. دوم يورد أمراروشان زونا أمراروشاشنا نكون أجرناش. مرت أجرنا نتو مرت أجر مرت دستان. ባጃጆችም የትራንስፖርት እንቅስቃሴም ዛሬ ተጀምሯል አዎ ዛሬ ተመቸ ነው ሁሉም ያማራ ነው አዎ ሰላዩም ተለየ መጡኛ ጋር በኩብር ሁሉንም ደምስሰን ለመግባት ዝግጁ ነን ተስፋለን ማለት ነው ኢዮብ ደመቀ ለኢትዮጵያ ሳተላይት ቴሌቪዥን ወሎ ግንባር ወጫለ በማይጣብሪ ግንባር መከላከያ ሰራዊትና ሌሎችም የጸጥታ ኃይሎች አሸባሪውን ህዋት በመፋለም የፈጸሙት ተጋድሎ የሚደነቅ መሆኑን የምዕራብ እዝ የሙዚቃና ቲያትር ቡድን አባላት ገለጹ። በዙ የሙዚቃና ቲያትር አስተባባሪ ሻለቃ ታዘበው ንጋቱ ሰራዊቱ ድል ባደረገበት ማይጣብሪ ግንባር ተገኝተን ከሰራዊቱ ጋር ማሳለፋችን ተደስተናል ብሏል። በማይጣብሪ ግንባር መከላከያ ሰራዊትና ሌሎችም የጸጥታ ኃይሎች አሸባሪውን ህዋት በመመከት የፈጸሙት ተጋድሎ ታሪክ የማይዘነጋውና አስደናቂ ጀግንነት መሆኑን ተናግረዋል። የሰራዊቱ ድል አድራጊነት ይበልጥ እንዲጠናከር በጥበብ ስራዎቻችን ለማነቃቃት በስፍራው ተገኝተናል ብሏል። አሁን ሰራዊታችን ባጋጣሚ ድለኛ ሆነን ይሄ ከጀርባ ምናያቸው መሬቶች ገና የጠላት ሬስ ያልተነሳባቸው አውዶጊያ ቦታ ላይ ነው ያለነው ውጊያ በተደረገበት ቦታ ላይ ነው ያለነው እዚህ ቦታ ላይ ደግሞ መጥቶ መስራት ደግሞ ዋናው የኛ ግንባር ቀደም ስራችን ነው የመከላከያ ባንድ እንደመሆኑ መጠን ማለት ነው እና እዚህ ቦታ ላይ ግዳጅ ላይ የከረመ ሰራዊት ነው ያለን እሱም በአካል ተገናኝተን እዚህ ዛሬ ይሄን ፕሮግራም በማቅረባችን እጅግ ደስተኞች ነን ከማሰልጠኛ ነው የጀመርነው ከማሰልጠኛ ገና ምደባለቃለ ወደዚህ ወደ ሰራዊታችን ከዛም እንደዚህ በጣም ያማረ ስራን ያዘጋጅን ያቀርብነው እዚህም እንደገና ደግሞ ወደ ውጊያ ቦታ ላይ ተገኝተንም እንደዚህ እንደምታዩት ስራችን በሰፊው ያቀርብነው ያለነው በቡድኑ የሳክስፎን ተጫዋች 50 አለቃ ያሱ ንብረት ከዚህ በፊት ባሸባሪው የህዋት ቡድን ተንኮልና ሴራ ከሰራዊቱ አባልነት መውጣታቸውን ተናግረው መንግስት ያቀረበውን ጥሪ በመቀበል ዳግም ሰራዊቱን መቀላቀላቸውን ተናግረዋል። በግንባር በመገኘት ሰራዊቱን በሙያይ ማገዝ በመቻሌ እጅግ ደስተኛ ነኝ ብለዋል። ሁሉም ኢትዮጵያዊ ለሀገሩ ሉዓላዊነት መከበር መስዋዕትነት መክፈል አለበት ሲል ተናግረዋል። ሀገር ስትኖር ነው ሁሉም ነገር የሚኖረው ሁሉም ነገር የሚቀጥለው ሀገር የለለች ሀገር ሳትኖር ሀገር በካዲው ተወራ ማንንም ሰው ፊቱን ወደ ኋላ አዝሮ መቀመጥ የለበትም የሚል እምነት አለኝ ይሄን ያቋሚ ነው እናም አሉ ብዙ ልጆች የተመለሱ ልጆችን አቃለው በየሙያቸው ያገለገሉ ያሉ ልጆች አሉ ስለዚህ ሁሉም ወጣት አንድ ሀገር ነው ያለው ሌላ ሀገር የለውም ኢትዮጵያ ለኢትዮጵያ እስከ መስዋዕትነት ድረስ መክፈል አለበት የሚል እምነት አለኝ በሀገር ላይ ክህደት የፈጸመ ኃይል ላይ የሀገር መከላከያ ሰራዊት ያንበሳ ክንዱን ሲያሳርፍ ማየት እጅግ የሚያስደስት ነው ሲሉም ገልጿል። የጥበብ ስራችንን ግንባር ድረስ ተገኝተን ማቅረባችን ሰራዊቱ የበለጠ ወኔ ታጥቆ አሸባሪውን የህዋት ቡድን ባጭር ጊዜ እንዲደመሰስ ያደርገዋል ያሉት ደግሞ ድምጻዊ ሻለቃ ባሻ ኦላና ናቸው። ሁሉም ህብረተሰብ በሙያው ሰራዊቱን ማገዝ እንዳለበትና ወራሪውን ኃይል ለመደምሰስ ዝግጁ ሊሆን እንደሚገባ አሳስበዋል። ሙዚቀኛው ማንኛውም ሙያተኛ የተባለውን በየጦሩ ደርሶ ጦሩ መብራተ ጦሩ እንዲብራተን እንዲታገል ቢያደርጉ ጦሩ ነው ለምንድነው ባሁኑ ጊዜ ሰራዊቱ ሞራል ነው ፈልጎ ሞራል ነው ገንዘብ አይደለም ሞራል ለሀገሩ የሞተን ለሀገሩ የወደቀ ነው አለው በዚህ ደግሞ እያሸነፈው ነው አለው ጁንታው እስኪጠፋ ድረስ ሁሉም ሰው መተባበር አለበት ከዳር እስከ ዳር ነው እግሌ ማለት አያስፈልግም ሁላችንም አንድ ተባብረን ይሄን እኛን ለማስከሸፍ እና ለማበታተን የተዘጋጀውን ጠላት ለማጥፋት መዘጋጀት አለበት ብያስባለሁ አሸባሪው ቡድን እስኪጠፋ ድረስ ሁሉም በሙያው የትም መቼም በምንም ሊዘምት ይገባዋል ብለዋል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን በሱዳን ያሉ ኢትዮጵያውያን ስደተኞች ቁጥር መቀነሱን አስታወቀ። ድርጅቱ ባወጣው መግለጫ የኢትዮጵያውያን ስደተኞች ቁጥር ቢቀንስም ስደተኞቹ የት እንደገቡ እንደማያውቅ ገልጿል። ድርጅቱ የት እንደገቡ አላውቅም ይበል እንጂ በርካታ የፖለቲካ ተንታኞችና የኢትዮጵያ ወገኖች የጠፉት ስደተኞች ከህዋት ጋር በጦር ግንባር ተሰልፈዋል በማለት ይናገራሉ። የኢትዮጵያ መንግስትም ሰሞኑን በሱዳን ስደተኞች የሚሰጥ መታወቂያን የያዙ ግለሰቦች ከህዋት ወገን ተሰልፈው እየተዋጉ ነው ብሎ በግንባር የተገኙ የስደተኛ መታወቂያ ያዙና ከህዋት ወገን የተሰለፉ ሰዎችን ለማሳያ በማቅረብ አስረድቷል። ጌታቸው ተጨማሪ ያለው የኢትዮጵያ የውጭ ጉዳይ ሚኒስቴር ባለፈው ሰኞ ዕለት ባወጣው መግለጫ UNHCR የሚሰጠውን የስደተኞች መለያ መታወቂያ ያዙ ታጣቂዎች ከሱዳን ድንበር ተሻግረው ወደ ቤኒሻንጉል ጉሙዝ ክልል እንዲሁም ወደ አማራ ክልል ገብተዋል ሲል ማስታወቁ ይታወሳል። ሚኒስቴሩ በዚህ መግለጫው ህወሓት የዓለም አቀፉን ማህበረሰብ ለማሳሳት የሰብአዊ ድርጅቶችን ካርድ መጠቀሙን ሊያቆም ይገባል ሲልም አስጠንቅቋል። ሚኒስቴሩ መግለጫውን ሲጀምር የኢትዮጵያ መንግስት በሰብአዊ ጉዳዮች ላይ የሚሰሩና በትግራይ ክልል ድጋፍ ማድረግ ከሚፈልጉ የርዳታ ድርጅቶች ጋር በወዳጅነት በትብብርና በመደጋገፍ መንፈስ በጋራ ለመስራት ፈቃደኛ መሆኑን አረጋግጧል። ሚኒስቴሩ አክሎም የተኩስ አቁም እርምጃ ከተወሰደ ወዲህ እንኳን በርካታ የርዳታና የግብርና ቁሳቁሶችን የጫኑ ተሽከርካሪዎች ወደ መቀሌ መግባታቸውን ገልጿል። ከሳምንት በፊት የዓለም ምግብ ፕሮግራም ከ100 በላይ ተሽከርካሪዎች ከ3500 ሜትሪክ ቶን በላይ የምግብና ምግብ ነክ ቁሳቁሶችን ጭነው መቀሌ እንደገቡ ማረጋገጡን ሚኒስቴሩ ጠቅሷል። በአጠቃላይ ህወሓት እንቅፋት ቢሆንም ያንንም በመቋቋም ለትግራይ ክልል ህዝብ እርዳታ ለማድረስ እየሰራ መሆኑን መግለጫው አመላክቷል። ህወሓት ሆን ብሎ ወደ ትግራይ የሚደርሰውን እርዳታ ለማደናቀፍ አማራንና አፋር ክልልን እንደወረረ ያስታወቀው የውጭ ጉዳይ መግለጫ ይህ ቡድን በሁለቱ ክልሎች በከፈተው ጦርነት 500,000 ሰዎች መፈናቀላቸውንና 4.5 ሚሊዮን የሚሆን ህዝብ ደግሞ ኑሮው መመሰቃቀሉን አስታውቋል። የህወሓት አሸባሪ ቡድን በሁለቱ ክልሎች በርካታ ንጹሃንን መግደሉንና መንደሮችን ማውደሙን ያከለው መግለጫው ይህ የሚያመለክተው ቡድኑ ለተኩስ አቁም ጥሪው አዎንታዊ ምላሽ ሳይሰጥ በማን አለበኝነት ሀገርን ለማተራመስ መንቀሳቀሱ ነው ብሏል። የተኩስ አቁም ጥሪው አርሶ አደሩ ተረጋግቶ የእርሻ ስራውን እንዲሰራ ለማድረግ የተወሰደ ቢሆንም ህወሓት በአማራ ክልል በቆቦ አካባቢ ያጋምሳ አርሶ አደሮችን ሰብል ማውደሙን እንዲሁም በወሎ በጎንደር በዋግምራና ሌሎች አካባቢዎች በርካታ ንጹሃንን መግደሉን ማስተዋል። በተመሳሳይ ሁኔታ ቡድኑ በአፋር ክልል ንጹሃን ላይ ባነጣጠረ ጥቃት 100 ህፃናትን ጨምሮ ከ200 በላይ ንጹሃንን መረሸኑንም የውጭ ጉዳይ ሚኒስቴር በመግለጫው አስታውቋል። ቡድኑ ለትምህርት ተቋማት እንኳን አይራራም ያለው መግለጫው በሁለቱ ክልሎች ከ7000 በላይ የትምህርት ተቋማትን ስለማውደሙ ትምህርት ሚኒስቴር ማስታወቁን አንስቶ በዚህም 1.42 ሚሊዮን ተማሪዎች መጎዳታቸውን ጠቁሟል። የአሜሪካው ተራድኦ ድርጅት USAID በበኩሉ በርካታ እርዳታ መጋዘኖቹ በህወሓት ታጣቂዎች መዘረፋቸውን እንዳስታወቀ ሚኒስቴሩ አመላክቷል። ይህ አልበቃ ያለው ህወሓት በሱዳን በኩል ሰርጎ በመግባት በቤኒሻንጉልና በአማራ ክልል ተጨማሪ ጦርነት ለመክፈት እየተንቀሳቀሰ መሆኑንም የውጭ ጉዳይ ሚኒስቴር ጉዳዩን ለዓለም አቀፉ ማህበረሰብ ባስረዳበት መግለጫው ጠቁሟል። እነዚህ የቡድኑ ሙከራዎች በተጨባጭ መረጃ መረጋገጣቸው እንዳለ ሆኖ በሱዳን የነበሩና የስደተኞች ኮሚሽን መታወቂያ የያዙ ሰዎች በዚህ ተግባር ተሳትፎ መገኘታቸው ደግሞ ጉዳዩን ፀሐይ እንዲሞቀው አድርጎታል ሲልም አክሏል። ይህ ሁኔታ የዓለም አቀፍ ህጎችን የጣሰና በተለይ በተባበሩት መንግስታት የስደተኞች አያያዝ ስምምነትን ያላከበረ ነው ሲል ሚኒስቴሩ ተግባሩን ኮንኗል። ይህ እየሆነ ያለው ደግሞ የዓለም አቀፉ ማህበረሰብ ህወሓት እስከ 11 ዓመት ዕድሜ ያሉ ህፃናትን ለጦርነት መጠቀሙን ገና ባላወገዘበት ሁኔታ መሆኑ እጅግ እንዳሳዘነው የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። ይህንን እውነታ ያዘለ መግለጫ እንደ ወቀሳ የቆጠረው የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ለዚሁ ምላሽ ባወጣው መግለጫ ከትግራይ ክልል ተፈናቅለው በሱዳን ያሉ ስደተኞች ቁጥር መቀነሱን አስታውቋል። ድርጅቱ ባወጣው መግለጫ የስደተኞች ቁጥር ቢቀንስም ስደተኞቹ የት እንደገቡ እንደማያውቅ ግን ገልጿል። ከስደተኞች መጠለያ ጣቢያ የሚወጡ ስደተኞች የት እንደሚሄዱ የሚያረጋግጥበት መንገድ እንደሌለውም ኮሚሽኑ አስታውቋል። ድርጅቱ ለማስተባበያ ባወጣው በዚህ መግለጫ ባለፉት ጥቂት ወራት በሱዳን የስደተኞች መጠለያ የሚገኙ ኢትዮጵያውያን ስደተኞች ቁጥር በተወሰነ ደረጃ እንደቀነሰ ገልጾ UNHCR ወደ ትውልድ ሀገራቸው የተመለሱ ስደተኞችን ጨምሮ ከስደተኞች መጠለያ የወጡ ግለሰቦች የት እንዳሉ ማረጋገጥ አይችልም ሲል ምላሽ ሰጥቷል። ሱዳን ውስጥ የመዘገባቸው አንዳንድ ኢትዮጵያውያን ስደተኞች ወደ ኢትዮጵያ ተመልሰው በጦርነት ስለመሳተፋቸው በኢትዮጵያ መገናኛ ብዙሃን መዘገቡን እንደሚያውቅም ድርጅቱ አመልክቷል። ዩኤንኤችሲአር በዚህ መግለጫው ይህንን ይበል እንጂ የኢትዮጵያ መንግስትና ኢትዮጵያውያን ቀድሞም ሳምሪ በተሰኘው ቡድን የተደራጁ ወጣቶች በማይካድራ ጭፍጨፋ ከፈጸሙ በኋላ ወደ ሱዳን እንደገቡ ሱዳን ከገቡ በኋላ ወታደራዊ ስልጠና ወስደው ተመልሰው ለመግባት እየሞከሩና የገቡም እንዳሉ በዚህም የሱዳን መንግስት ሊጠየቅ እንደሚገባ ሲያሳስቡ ቆይተዋል። ይህንን ቆየት ያለ መረጃ እንኳን የሚዘነጉት ቢኖሩ በቅርቡ በሱዳን አቅጣጫ ከቅማንት ጽንፈኛ ኃይል ጋር ሽንፋን ለመያዝ በተንቀሳቀሰው የህወሓት ቡድን ውስጥ የተመድ የስደተኞች መታወቂያ ያዙ መኖራቸውን የአማራ ክልል ርዕሰ መስተዳድር አቶ አገኘው ተሻገር በማስረጃ አስደግፈው ለኢትዮጵያ ህዝብ ይፋ ያደረጉትን ሊዘነጉት እንደማይችሉ ለኢሳት አስተያየታቸውን የሰጡ የፖለቲካ ተንታኝ ተናግረዋል። ከዚህ ባለፈም ከጥቂት ሳምንታት በፊት ሱዳን ውስጥ ወታደራዊ ስልጠና የወሰዱ የህወሓት ታጣቂዎች በቤንሻንጉል በኩል ገብተው በህዳሴ ግድብ ላይ ጥቃት ለማድረስ ሲንቀሳቀሱ በቁጥጥር ስር መዋላቸው ሌላው ሱዳን ስደተኞችን ከመልቀቅ ባለፈ የህወሓት ወታደራዊ ማሰልጠኛ መሆኗን የሚያሳይ ነው ሲሉ አክለዋል። ከዚህ በመነሳት የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ያወጣው መግለጫ በቀጥታ እንደቀረበ ሳይሆን ከጀርባው መረዳት ይገባል ያሉት አስተያየታቸውን ያጋሩን ምሁሩ ድርጅቱ የት እንደገቡ አላውቅም ቢልም ከስደተኞች ካምፕ መውጣታቸውን ብቻ ማረጋገጡ በቂ ነው። ከዚያ የት እንደገቡ ለማንም አይጠፋም። ቀድመንም ጦርነቱ ላይ ያሉ ብለን ነበር። ድርጅቱ በተዘዋዋሪ ይህንኑ አረጋግጦልናል ብለዋል። የፖለቲካ ተንታኙ አክለውም ኢትዮጵያ የሱዳን መንግስትን አሸባሪ ቡድኑን በመደገፍና በማሰልጠን ወንጀል መጠየቅ ያለባት ጊዜው አሁን ነው ሲሉ የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ሪፖርት ከስደተኛ ካምፑ የወጡ የህዋት ሰዎች መኖራቸውን ካረጋገጠ በኋላ በሱዳን በጎ ፍቃድ እንጂ በስተት እንዳልወጡ ማረጋገጥ ይቻላል ብለዋል። ጳጉሜ 3 የመልካምነት ቀን በተለያዩ የመልካምነት ተግባሮች ተከብሯል። የአዲስ አበባ ከተማ አስተዳደር የጳጉሜን 5 ቀናት በተለያየ መርሃ ግብር ያከበረ ይገኛል። በዛሬው ዕለት የጳጉሜ 3 የመልካምነት ቀንን የ1845 አረጋውያን አካል ጉዳተኞችና አቅመ ደካሞችን መኖሪያ በማደስ እንዲሁም 1000 ለሚሆኑ ዜጎች ማዕድ የማጋራት መርሃ ግብርን በማከናወን አክብሯል። ዛሬ በወዳጅነት ፓርክ በተደረገው የማዕድ ማጋራት ስነ ስርዓት 1000 ዶሮ፣ 1000 በግ፣ 10000 እንቁላል እንዲሁም 1000 ባለ 5 ሊትር ዘይት 1000 ለሚሆኑ አቅመ ደካማ የመዲና ኗሪዎች በስጦታ መልክ የተለገሰ ሲሆን 232 ዊልቸሮችም ለአካል ጉዳተኞች ድጋፍ ተደርጓል። ከዚህ በተጨማሪ በእለቱ በተለያዩ ክፍለ ከተሞች ላይ 84000 ለሚጠጉ የከተማዋ ነዋሪዎችን የማዕድ ማጋራት ስራ መከናወን መቻሉም ተገልጿል። ከ1800 በላይ ለሚሆኑ ነዋሪዎች ደግሞ 2300 በሚጠጉ የበጎ ፈቃደኞች አማካኝነት የቤት እድሳት ስራ መስራቱን ከአዲስ አበባ ከተማ አስተዳደር ያገኘነው መረጃ ያመላክታል። እለቱን ምክንያት በማድረግ በዛሬው ዕለት 1.5 ሚሊዮን የሚሆን የሸገር ዳቦ በነፃ እንዲከፋፈልና ሁሉም የባስ ትራንስፖርት አገልግሎት በነፃ እንዲጠቀሙ ተደርጓል። መልካምነት ያንድ ቀን ብቻ ሳይሆን የ365 ቀናቶች ተግባር ነው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንት ሳህለወርቅ ዘውዴ በአራዳ ክፍለ ከተማ ወረዳ 8 ተገኝተው ለአቅመ ደካሞችና አረጋውያን ማዕድ አጋርተዋል። ወረዳው በርካታ ችግሮች ያሉበት ስለመሆኑ ግንዛቤው እንዳላቸው የገለጹት ፕሬዝዳንቷ የዜጎችን ኑሮ በዘላቂነት ለማሻሻል ስራዎች እየተሰሩ መሆናቸውን አመላክተዋል። በተለይ ሴቶች በተለያዩ የሥራ ዘርፎች ላይ ተሰማርተው ኑሯቸውን በዘላቂነት እንዲያሻሽሉ የሚያስችል ሁኔታዎችን ለመፍጠር ስራ መጀመራቸውን የገለጹት ፕሬዝዳንቷ በአካባቢው ወጣቶች ስፖርታዊ እንቅስቃሴዎችን የሚያደርጉበት ቦታ ለማመቻቸትም ጥረት እየተደረገ ነው ሲሉ አክለዋል። መጪው ቀን በዓል እንደመሆኑ ለ115 አቅመ ደካሞች ድጋፍ ያደረጉት ፕሬዝዳንት ሳህለወርቅ በመልካምነት የሚሰሩ ስራዎች በዘላቂነት የዜጎችን ህይወት የሚያሻሽሉና መሬት ወርደው የሚታዩ ሊሆኑ እንደሚገባም አሳስበዋል። ጳጉሜ 3 የመልካምነት ቀንን ምክንያት በማድረግ በአዲስ አበባ ከተማ የሚገኙ የከተማ አውቶቡሶችና ባለቢጫ ታክሲዎች ነፃ የትራንስፖርት አገልግሎት መስጠታቸው ተገለጸ። በአዲስ አበባ ከተማ ባለቢጫ ታክሲዎች የሸገርና አንበሳ የከተማ አውቶቡሶች በከተማችን ለሚገኙ የህብረተሰብ ክፍሎች ነፃ የትራንስፖርት አገልግሎት ሰጥቷል። መልካምነት በአንድ ቀን ተሰርቶ የሚያልቅ አይደለም ያሉት በምክትል ከንቲባ ማዕረግ የማዘጋጃ ቤት ኃላፊ አቶ ጥራቱ በየነ መልካምነታችንን በየትኛውም ጊዜና ቦታ ተግባራዊ ልናደርገው ይገባል ብለዋል። መልካምነት በአንድ ቀን ተሰርቶ የሚያልቅ አይደለም። ስለዚህ መልካምነታችንን በየለቱ በየሰዓቱ በመንሄድበት በመንሰራበት በአካባቢያችን በሙሉ ከጎናችን ላሉ የህብረተሰብ ክፍሎች መልካም ተግባራትን ማድረግ መልሶ መልካምነት ዋጋ ስለሚኖረው ዋጋ ስለሚከፍል መልካም ያደረገ ሰው ስለማይከስር መልካም ያደረገ ሰው ነገ ለራሱ የሚያገኘው ሌላ መልካም የሚያገኝ መልካም ውጤት የሚያስገኝ በመሆኑና ትርፍ የሚያገኝ በመሆኑ መልካምነት የማያከስር ተግባር መልካምነት ነገ ዋጋ ያለውና የሚከፍል ተግባር በመሆኑ ይሄንኑ ተግባራችሁን አጠናክራችሁ በመቀጠል ማሳየት ይኖርባችኋል። መደበኛ አገልግሎት ሰጪ ተቋማትም በስራቸው ያልተቋረጠ መልካም ተግባራትን እንዲሰጡ በመክትል ከንቲባ ማዕረግ የማዘጋጃ ቤት ኃላፊ አቶ ጥራቱ በየነ ጠይቀዋል። አገልግሎት ሰጪ ተቋማት በነፃ ከምትሰጡት አገልግሎት በተጨማሪ በመደበኛ አገልግሎትም ቢሆኑ ምታሳፍሯቸው ምታጓጉዟቸው ሰዎች በርካታ ድጋፍ የሚፈልጉ የህብረተሰብ ክፍሎችን ነው። አረጋውያን፣ የጤና ችግር ያለባቸው እናቶች፣ ነፍሰ ጡሮች፣ የተለያዩ የህብረተሰብ ክፍሎች በእነዚህ አገልግሎት ሰጪ ባሶቻችን ታክሲዎች ውስጥ ይሳፈራሉ። ስለዚህ መልካም የሆነ ተግባር በዚህ ሂደት ውስጥ ሁሉ ያስፈልጋል ማለት ነው። በዚህ ሂደት ከገንዘብ መቀበልና መስጠት ወይም አገልግሎት ከመስጠትና መቀበል በላይ የሚታይ መልካም ተግባር በውስጡ ያስፈልጋል። ይሄን ያደረጋችሁ እንደሆነ አምናለሁ። ይሄ ተጠናክሮ መቀጠል አለበት። ዛሬ በመላ ከተማችን በመልካምነት ቀን ላይ መልካምነት ለወገኔ መልካምነት ለሀገሬ በሚል የተቸገሩ ወገኖችን ቤት ስንጠግንላቸው የቆዩትን ወገኖች ቤቶችን ጠግነን እናስተላልፍበት የተቸገሩ ወገኖችን ማዕድ በማቋደስ አብረን ከነሱ ጋር እናሳልፍባቸው በርካታ የመልካምነት ተግባራት አሉና ሁሉም የህብረተሰብ ክፍል ዛሬን መልካም ተግባር በማሳየት በመስራት በተሰማራበት ሁሉ እንዲያከብር እንዲሳተፍ ጥሪ ያቀርባለሁ። እዚህ የተገኛችሁ የቢጫ ታክሲዎች፣ የአንበሳ፣ የሸገር ሰራተኞች፣ ማኔጅመንት አካላት በሙሉ ይሄን መልካምነት ተግባር ለማሳየት በመገኘታችሁና በመወሰናችሁ በድጋሚ በራሴና በከተማ አስተዳደሩ ስም አመሰግናለሁ። የነፃ አገልግሎት ሰጪ ባለቢጫ ታክሲ ባለቤቶችና የከተማ አውቶቡስ ሹፌሮች በበኩላቸው ሀገራችን ወደ ተሻለ ደረጃ ለማድረስ ሁላችንም በምንችለውና በሙያችን መልካም ተግባራትን ማከናወን ይኖርብናል ሲሉ ተናግረዋል። መልካምነት ቦታ መሆን ጊዜ አይወስነው። በማንኛውም ሰዓት መልካም መሆን ቅንነት ውስጣችን ካለ መልካም መሆን የሚቻልበት ሁኔታ ነው ያለው። ስለ መልካም ብንሰራ በየቢሮው የሚሆን በሚንሰራበት አድራሻ መልካም ነገር ብንላበስና አገራችን ወተሻለ ጉዞ ብናረግ የመቻቻል ነገሮችን የበለጸጉ ቢሄዱ ደስተኛ ነኝ። መልካምነት ለራስ ነው። ከራስ ተነስቶ ነው ወደ አገርም ወደ ህዝብ ቢደርሰውና መልካም ስራ ለመስራት በቀናነት ከሌሊቱ 9 ሰዓት ተኩል ተነስቼ ነው እዚህ ስራ ላይ የተሰማራሁት። መልካምነት ከትንሽ ተነስቶ ነው ባለ አቅም ነው። አቅም አይወስነው ያለው በአቅሙ ነው። የሌለው ደግሞ በጉልበትም በመልካም አስተሳሰብም በመልካም ምክርም ነው የሚገለጸው። ጳጉሜ 3 የመልካምነት ቀን በአዲስ አበባ ከተማ በዝቅተኛ የኑሮ ደረጃ ለሚገኙ የህብረተሰብ ክፍሎች የመኖሪያ ቤት በመስጠት ማዕድ በማጋራት ለሁሉም ማህበረሰብ ነፃ የታክሲ አገልግሎት በመስጠትና በተለያዩ መርሃ ግብሮች ተከብሯል። ዘገባው የአዲስ አበባ ከተማ ኮሚኒኬሽን ነው። አዲስ ዓመት ሀገራችንን ከጠላት ከተማችንን ከቆሻሻ ልቦናችንን ደግሞ ከክፋት የምናጸዳበት ዓመት ይሆናል ሲሉ በመከተል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ ተናገሩ። የቂርቆስ ክፍለ ከተማ አስተዳደር የመልካምነት ቀንን ምክንያት በማድረግ 3ኛ ዙር ከተማ አቀፍ የጽዳት ንቅናቄ በወረዳ 2 አስተዳደር መልካምነት ለሀገሬ ለወገኔ በሚል ቃል አካሂዷል። የጳጉሜ 3 ቀን ስያሜን ምክንያት በማድረግ መልካምነት ለሀገሬ ለወገኔ በሚል መሪ ቃል የአዲስ ዓመት ሁሉን አቀፍ የጽዳት ንቅናቄ በመከተል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ክቡር አቶ ጥራቱ በየነን ጨምሮ የከተማና የክፍለ ከተማ አመራሮችና ሌሎችም የማህበረሰብ ክፍሎች በተገኙበት ተካሂዷል። በመከተል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ አዲስ ዓመት ሀገራችንን ከጠላት ከተማችንን ከቆሻሻ ልቦናችንን ከክፋት የምናጸዳበት ዓመት ይሆናል ሲሉ በጽዳት ንቅናቄው ላይ ተናግረዋል። የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ጀማል ረዲ በበኩላቸው መልካም ድርጊቶችን ለማከናወን ሀብታም መሆን ሳይሆን በጎ አስተሳሰብ ብቻ በቂ መሆኑን ጠቅሰው እንደዛሬው መተጋገዝ አንዱ ላንዱ ማሰብ ከቻለና ሁሉም የህብረተሰብ ክፍል መልካም ከሆነ ሀገር ትበለጽጋለች፣ የተቸገሩ ወገኖች ይረዳሉ፣ ሁላችንም በፍቅር የምንኖርባት ከተማ ትመሰረታለች ብለዋል። ከጽዳት ንቅናቄ ስራው ጎን ለጎን በቂርቆስ ክፍለ ከተማ ወረዳ 2 የተዘጋጀ የበዓል ስጦታ ከ1000 በላይ ለሚሆኑ አጋዥ የሌላቸው የወረዳው ነዋሪዎች ተበርክቷል። የወረዳው ዋና ስራ አስፈጻሚ አቶ ዳዊት ታደሰ መሰል ድጋፎች ተጠናክረው እንደሚቀጥሉ ገልጸው መልካምነት የአንድነት መሰረት ነው ማለታቸውን ከክፍለ ከተማው የኮሙኒኬሽን ጽፈት ቤት የላከልን ዘገባ ያመለክታል። በተያዘም የለሚ ኩራ ክፍለ ከተማ ወረዳ ስራ አስተዳደር የመልካምነት ቀንን ምክንያት በማድረግ የወረዳው ኗሪ የሆኑ አቅመ ደካሞች የበዓል ሙያ ስጦታ አበረከተ። ከ300 ሰው በላይ ለሚሆኑ ኗሪዎች የእርድ እንስሳትንና ሌሎች ለባሉ የሚጠቅሟቸውን ምግብ ቁሳቁሶች አበርክቷል። ወረዳው ከዚህ ጋር ያይዞ በወረዳው ለሚገኘው ሰሚት ፖሊስ ጣቢያ አባላትም የሰንጋ ስጦታ አበርክቷል። በፕሮግራሙ ላይ ተገኙት በለሚ ኩራ ክፍለ ከተማ የወረዳ ስር አስተዳዳሪ አቶ ወንድማገኝ ጉልላት ካለንበት ወቅታዊ ሀገራዊ ሁኔታ አንጻር ወቅቱ መልካምነትን የምናዳብርበትና የምንተጋገዝበት ነው ማለታቸውን የወረዳው አስተዳደር በላከልን ዘገባም አመልክቷል። በውጭ የሚኖሩ ኢትዮጵያውያን አባይን ንጎብኛው ቁጣጣሽ ኢትዮጵያ የፍቅር ጉዞ የሚያስተባብር የሉካን ቡድን አዲስ አበባ ገባ። የሉካን ቡድኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የቱሪዝም ኢትዮጵያ የሥራ ኃላፊዎች አቀባበል አድርገውለታል። ጉብኝቱ ከጳጉሜ ወር 2013 ዓ.ም ጀምሮ እስከ ጥቅምት 15 ቀን 2014 ዓ.ም የሚካሄድ ሲሆን ዛሬ ወደ ኢትዮጵያ የገቡት መርሃ ግብሩን የሚያስተባብሩት 6 የምክር ቤቱ የሥራ አስፈጻሚ ኮሚቴ አባላት ናቸው ተብሏል። ቅድስት አሰፋ ተጨማሪ አላት። አባይን እንጎብኝ እንቁጣጣሽ ኢትዮጵያ የፍቅር ጉዞ 500 ኢትዮጵያውያንና ኢትዮጵያን ወዳጅ የሆኑ የማህበረሰብ ክፍሎች ወደ ሀገር ቤት የሚያቀኑበት ጉዞ ነው። ጳጉሜ 1 ሊካሄድ ታስቦ የነበረው ይህ ጉዞ በአንዳንድ ችግሮች ምክንያት ቢዘገይም እስከ ጥቅምት 15 የሚቆይ ጉብኝት ለማድረግ ጉብኝቱን የሚያስተባብረው ልዑክ ዛሬ አዲስ አበባ ገብቷል። የኢትዮጵያ ዲያስፖራ ተግባር ምክር ቤት ጸሐፊና የጉብኝቱ አስተባባሪ አቶ አለባቸው ደሳለኝ የኢትዮጵያ ዲያስፖራ ተግባር ምክር ቤት ከዚህ ቀደም ኢትዮጵያን የተመለከቱ በርካታ ስራዎችን መስራቱን አንስተዋል። በአሁን ወቅት ከ500 በላይ የዲያስፖራ አባላትን በማንቀሳቀስ አባይን እንጎብኝ እንቁጣጣሽ ኢትዮጵያ የፍቅር ጉዞ በሚል መሪ ሐሳብ ጉብኝት ለማድረግ መምጣታቸውን የገለጹት አስተባባሪው አጠቃላይ የጉብኝቱን መርሃ ግብር አስረድተዋል። ሀገራችን ኢትዮጵያ የቃል ኪዳን የህዳሴውን ግድብ የመሰረተችበትን 10ኛ ዓመትና 2ኛ ዙር የውሃ ሙሌት የተከናወነበትን ክብረ በዓል ምክንያት በማድረግ በቦታው በመገኘት የህዳሴውን ግድብ መጎብኘትና የልማት ጀግኖችን ማበረታታት እና ማመስገን ነው። ሁለተኛው ጠቅላይ ሚኒስትር አብይ አህመድ በገጽታ ግንባታ ላይ የጀመሩትን የሸገርና የእንጦጦ እንዲሁም የወዳጅነት ፓርኮችን ቀርጸው የሰሩትን አዲስ አበባን የማስዋብ ስራዎችን በመጎብኘት አስፈላጊውን እገዛ ወደፊት ለማድረግና በተጨማሪም ኢትዮጵያ ውስጥ ሊከፈት የታቀደውን የኢትዮጵያ ዲያስፖራ ሙዚየም መርዳትና ለተግባራዊነቱም ዲያስፖራውን ማስተባበር ነው። የራሱን ዲያስፖራው የራሱን አረንጓዴ አሻራ እንዲያስቀምጥ በማበረታታት ያንድ ቀን የችግኝ ተከላ ሙሉ መርሃ ግብር እንፈጽማለን። ሶስተኛው በሀገራችን ያለው ዲሞክራሲን ለማዘመን በተደረጉ የስድስተኛው ዙር ሀገራዊ ምርጫ አሸናፊ የሆነው ፓርቲና ተፎካካሪ ፓርቲዎች ከፍተኛ የመንግስት ባለስልጣኖች የሃይማኖት አባቶች ጋዜጠኞች የምርጫ ቦርድ አባላት ምሁራን ታዋቂ ኢትዮጵያውያን በተገኙበት ኢትዮጵያ ማሸነፏን የምናበስርበትና ለቀጣው 5 ዓመት ደግሞ ኢትዮጵያን እንዲመራ ለተመረጠው መንግስት ሀገራችን ባደራ የምናከብርበት የምናስረክብበት የቃል ኪዳን ራት እናዘጋጃለን አራተኛው ኢትዮጵያን ለማዳን ዘምታለው በሚል መሪ ቃል በመነሳት የተከፈተብንን ጦርነት ለመመከት በድል አድራጊነት ለሚገሰግሰው ሰራዊታችን ጎን በመቆም አንድነታችን ህብረታችንና የሱ ዓላማ ተጋሪ መሆናችን የምናረጋግጥበትና ከሁሉም በተሻለ በገንዘብም በሐሳብም ረድተናል ዛሬ ግን ይሄን ሁሉ ሀገር አቋርጠን የመጣነው ደማችን ልንለግሰውና በደም የተሳሰረ መሆናችን ልናሳየው ኢትዮጵያዊነት በፍቅር በደም የተሳሰረ ነውና ደማችን ከደማችሁ ነውና እስከመጨረሻው ድረስ ከጎናችሁ ነን በማለት የኢትዮጵያን መከላከያ ሰራዊት ከጎኑ መቆማችን ለማብሰር ነው አራተኛው ኢትዮጵያን ለማዳን ዘምታለው በሚለው መሪ ቃል በመነሳት አሁንም የተከፈተበትን ጦርነት ለመመከትና በድል አድራጊነት ለሚገሰግሰው ሰራዊታችን ጎን መቆማችን የሚያረጋግጥ ደግሞ አንድ ትልቅ የሆነ በመስቀል አደባባይ ላይ ራሱን የቻለ የዲያስፖራው አጋርነቱን የኢትዮጵያ ህዝብ አጋርነቱን የሚያስመሰክርበትን ታላቅ ትዕይንተ ህዝብ እናደርጋለን ይሄ ትዕይንተ ህዝብ ከኢትዮጵያ ህዝብ ጋራ አጋር መሆናችንን ከሰራዊታችን አጋር መሆናችንን የምናረጋግጥበት ነው ለዚህ ስነ ስርዓት ከመመጡት የዲያስፖራ አባላት ውስጥ በርካቶቹ ለረጅም ዓመት ወደ ኢትዮጵያ ያልመጡ ሲሆን ከብሪታንያ የመጡት የምክር ቤቱ ዋና አስተባባሪ አቶ አለባቸው ደሳለኝ ከ28 ዓመት በኋላ ወደ ሀገር ስለመመለሳቸውና ስለ ኢትዮጵያ ዲያስፖራ ምክር ቤት ምስረታና ዓላማ አስረድተዋል ከሀገሬ ከወጣው ከ28 ዓመት በኋላ ነው ዛሬ የገባሁት ሀገሬ ያለች ኢትዮጵያ እንደነበረች ናት የትውልድ የነገ ኢትዮጵያ ቀጣይ ተረካቢ ትውልድ በማየት አንዳንዴ ተስፋ ቆርጠን ምን ማረግ አለብን ብለን በመናስብበት ወቅት ይያለን ይሄን ትውልድ ስናይ ደግሞ ተልኳችንን ግብ ለመምታት የድል ዜና ነው ይዘን የመጣ ነው የተሰባሰብነው የዛሬ አመት ነው መስከረም 30 በኋላ መንግስት የለም ኢትዮጵያም ትፈርሳለች በማለት ኢትዮጵያ ጥላቶች በየኤምቢያሲያችን እየገቡ ሰንደቅ ዓላማችንን ከመስቀያው ላይ በማውረድ ሲያቃጥሉትና ሲጥሉት ያንን ለመቀልበስ መተባበር ግዴታ ስለነበረብን ይህን አደጋ ለመመከት ስንል ከተለያዩ ዓለማት ተሰባስበን ኢትዮጵያ አትፈርስም ብለን በመሟገት ኢትዮጵያ ትቀጥላለች በማለት የመሰረት ነው ድርጅት ነው ላለፉት 24 ዓመታት በባህር ማዶ የሚገኙ የኢትዮጵያ ቅርሶችን በማሰባሰቡ ስራ ላይ ተጠምደው እንደቆየ ገለጹት አቶ አለባቸው ደሳለኝ የኢትዮጵያ የሆነውን ሁሉ ለኢትዮጵያ ለማድረግና ቱሪስቶችንም ለማቆየት በኢትዮጵያ የዲያስፖራ ሙዚየም ለማቋቋም መታቀዱን ገልጸዋል የኢትዮጵያ ዲያስፖራ ሙዚየም እንዲቋቋም ምክንያት የሆነው ያው ላለፉት 24 ዓመት ነው ኢትዮጵያን ቅርሶች መሰብስበው ልክ እንደ ማንኛውም ሂማን ራይት እኔ ደግሞ የቅርሶቹ ተቆርቋሪ በመሆን በመላው ዓለም በሚገኙ ሚዲያዎች በሙሉ መንግስትን በመሞገት በተለይ ቅርሶች ወጥተው በሚሸጡበት ቦታ በሙሉ እየተገኘው በዶቼቬለም በጀርመን ድምጽም ፍሪላንስ ሰራ ነበር በባህል ክፍል ከጋዜጠኛ ተክሌ ዮሐላሽ ጋር በመሆን እና ብዙም አጋጣሚ ስላለኝ በቃ ይሄን የመሞገት እድል ስለነበረኝ በዚያ ነው አንዱም ክስ ተከስሼ ወደ ሀገር ውስጥ መግባት كماي يشلو سويتش عندو يهون كت مالتنا لندن استكتكسس سويتش عندو نينبر كنا كرس يللو حزب تاريخ يللو حزب كودك أبت بوتان لما ينسار قطعي نبر كون سلزي فرنجوچو كرس سيزارفو تاريخ سيزارفو አንገት ለማስደፋት ነው አንገት ለማሰበር ነው የኔ ነው የሚለውን ነገር ማሳጣት ነው በኖርዌይ የኢትዮጵያ ዲያስፖራ ተግባር ምክር ቤት ተወካይ የሆኑት ወይዘሮ ኢትዮጵያ አለማየሁ በበኩላቸው በመልካም ወቅት ከሚደረገው የደስታ ትብብር በተጨማሪ ሀገር ያለችበትን የችግር ወቅት የመጋራት ኃላፊነት መኖር እንዳለበትም ገልጸዋል ኢትዮጵያ ያለቀሰች ባለበት ሰዓት እንባው ለመጥረግ ህዝባችን ተስፋ በቆረጠው ሰዓት እነሱ ከ يعلموا عمسمتهم مياكل هزب سمتة داسبورا كار سمتة إني أدمو لأن أنت تصفى مهونم الناس يتجلس وتنسرعشنم سرتن لما هيدنو تلوك ونجر سيت لجمت إزوات متلايستهم ندبه علىشن بزورياك أمو مارم ملوات هلو በጣም ብዙ ሰዎች በተለይ በቅርብ ያሉት ናቸው ማርያም ሚሏት ስለዚህ እኛ ደግሞ በዙሪያ ሆነን በርቺ ግፊ ልትወልጅ መጨረሻሽ እየደረሰ ነው ያልን ነውና አሁን የመጣንበት ምክንያት ኢትዮጵያን አይዞሽ ህዝባችን አይዟችሁ አለን አብረናን በደስታችን ብቻ አይደለም በመከራችንም አብረናን ይሄንን መከራን እንወጣዋለን እኔ ምንም ጥርጣሬ የለኝም በኢትዮጵያ በጣም ብርሃን ሆና ነው የምትታየኝ ሁሉም ሰው ተስፋ ካለ ብርሃን ማየት ይችላል ከዚህ በለጠ ብዙ ምን ናገረው አይኖርኝም በተግባር ምን ሰራቸውን ስካውን የተገለጹትን ነገሮች በሙሉ በተግባር አሳይተን ደሞ በሌላ ሚዲያ እንገናኛለን በጉብኝት ቆይታቸው በትውልድ ቀረጻ በቱሪዝም ዘርፍ በገጽታ ግንባታና በባህሉ ረገድ የበኩላቸውን እንደሚያደርጉም የጉብኝቱ አስተባባሪ አባላት ገልጸዋል በመጨረሻም ያልተገባ የዋጋ ጭማሪ ባደረጉና በህገወጥ ተግባሩ ሲሳተፉ በተገኙ ከ80641 በላይ ተቋማት ላይ እርምጃ መውሰዱን የንግድና ኢንዱስትሪ ሚኒስቴር አስታወቀ። በህግ ማስከበር ዘመቻው እየተገኘ ያለውን ድል ለመቀልበስ በህገወጥ ተግባራት ውስጥ ተሳትፎ ያደረገው የሚገኙ የንግድ ተቋማትን በመለየት እርምጃ እየተወሰደባቸው መሆኑ ተመላክቷል። ሚኒስቴሩ ዶላርና ምርት የደበቁ ያልተገባና ምክንያታዊ ያልሆነ የዋጋ ጭማሪ በማድረግ ለአሸባሪ ቡድኑ ድጋፍ የሚያደርጉ አባላት ላይ እርምጃ እየወሰደ መሆኑን ጠቁሟል። በዚህ መሰረትም 80641 የንግድ ድርጅቶች ላይ እርምጃ እየተወሰደባቸው ሲሆን ከነዚህ ውስጥ 520 የንግድ ድርጅቶች ላይ የንግድ ፈቃዳቸው ተሰርዟል። ከዚህ ባለፈም 257 የንግድ ድርጅቶች ላይ የእገዳ እርምጃ ሲወስድ በ2230 የንግድ ተቋማት ላይ ደግሞ ክስ መመስረቱን ኢፕድ ዘግቧል። ያለምንም ኢኮኖሚያዊ ምክንያትና የአቅርቦት ችግር ያልተገባ ዋጋ በመጨመር ህገወጥ የሆነ ገንዘብ ለማጋበስ የሚሰሩ መኖራቸውን የጠቆመው ሚኒስቴሩ በተለይ የህግ ማስከበር ዘመቻ እየተደረገ ባለበት በዚህ ወቅት በእንደዚህ አይነት ተግባር ላይ የሚሳተፉትን አካላት መንግስት እንደማይታገስ ተመላክቷል። ከፌደራል ፖሊስ ኮሚሽን ከመረጃና ደህንነት ከገቢዎችና ጉምሩክ ባለስልጣን እንዲሁም ከሁሉም ባለድርሻ አካላት የተጣጣ በሚኒስቴሩ የሚመራ ግብረ ኃይል ተዋቅሮ በጉዳዩ ዙሪያ እየተሰራ መሆኑን ተገልጿል። ያልተገባ የዋጋ ጭማሪ በሚያደርጉ አካላት ላይም የተጠናከረ እርምጃ እየተወሰደ መሆኑን ሚኒስቴሩ አስታውቋል። ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮአችን ለሳቱ የነበሩን ዜናዎች እነዚህ ይመስላሉ። ባልደረባዬ መልእክት ዮሐንስና እኔም ይድነቃቸው ተሾመ በመልእክት ቋንቋው ደግሞ ዳዊት ጎሴ ከናንተ ጋር ቆይታ አድርገናል። ስለ ተከታተላችሁን ከልብ ነው የምናመሰግነው። ጥሩ ጊዜ ከኢሳት ጋር ሰላም።